እንዴት ናችሁ? ውድ የሚቲ ሮማን ቤተሰብ የሆናችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በአዲስ ስራ መጥቻለሁኝ። እንግዲህ ሰሞኑን ክሪስማስ ስለሆነ የክሪስማስ ስራ አንዳንዴ ይለቃለሁኝ። እኔ ዛሬ ይዤላችሁ የመጣሁት በቤቴ እንዴት አድርጌ የክሪስማስ ቴብል ሴት እንዴት እንደማድረግ እንደማስተካከል ነው። በቀላሉ ከባድ ባልሆነ መንገድ ቤታችን ባለ ነገር እንዴት አድርጌ እንደምሰራ አሳያችኋለሁ። የሚያስፈልገኝን ነገር እዚህ አቅርቤ ያለሁኝ እያንዳንዱን አሳያችኋለሁ። እንግዲህ አፎርደብል በሆነ ብዙ ወጪ የማያስወጣን ነው የማሳያችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እያልኩኝ ጋብዛችኋለሁኝ። ሰብስክራይብ ካደረጋችሁ በኋላ ደግሞ የደወል ምልክት ጫን በሏት፣ አዳዲስ ስራ ስሰራ ወደ እናንተ እንዲደርሳችሁ። በኮሜንት በሼር ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አብራችሁን ይቆዩ። እሺ ተመልካቾቼ፣ ዛሬ በድጋሚ ኮላብሬት አደርጋለሁ ከአቤቱ ጋር። እሷም በቤቷ ቴብል ሴት እንዴት እንደምትሰራ ያላትን ልምድ ታካፍላችኋለች። እንደምታዩት ኢስ አሜዚንግ። በጣም ነው የወደድኩት። በጣም ቀላል፣ ሲምፕል፣ ኤሌጋንት የሆነ በጣም በጣም አሳምራን የሰራችሁ። እኔ በጣም ነው የወደድኩት። ሄዳችሁ ጥሩ ጥሩ ኮሜንት ስጧት። ሊንኳን ደግሞ ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ። ሄዳችሁ ኮሜንት አድርጉ። እሺ ተመልካቾች፣ እንግዲህ የሚያስፈልጉን ነገሮች እዚህ ጋር አቅርቤ ያለሁኝ። ይህን የምታዩት ሴንተርፒሱን አካፍያችኋለሁኝ። በጣም በቀላሉ ነው የሰራሁት እንዳያችሁት። እንግዲህ እዚህ ጋር የምታያቸው ምንም ኤክስፔንሲቭ የሆነ ነገር አይደለም። ይህንን ከዶላር ስቶር $4 ነው የገዛሁት። እንደምታዩት በጣም ነው የሚያምረው። እንደዛ መግዛት ትችላላችሁ ቤታችን ውስጥ። ይሄ በፎም ነው የሰሩት። ይህን ያህል ከባድ ነገር አይደለም። እነዚህም ፒሶቹን ገዝቶ በእንደዚህ መስራት እንችላለን። በጣም ቀላል ነው። እነዚህ ሪንጎች አይ ቲንክ $2.99 የገዛሁት የቆየ ነው፣ ግን በቤታችን ክራፍት ሰርተን እንደዚህ አድርገን ናፕኪኑን ማሰር እንችላለን። በጣም ቀላል ነው። እንደዚህ አድርገን ያው ክሪስመስ እንዲመስል ነው አይደለ? እንደዚህ አድርገን መጠቀም እንችላለን በቀላሉ። የግድ መገዛት የለበትም። ቤታችን በቀላሉ መስራት እንችላለን። እንግዲህ እዚህ ጋር ሹካ ማንኪያ የሚያስፈልገን ያው ቤታችሁ የምትሰሩትን ማቅረብ ትችላላችሁ፣ የምትበሉትን ነገር ማለት ነው። እዚህ ጋር ደግሞ የካንድል ማስቀመጫ አለን። ካንድል ሆልደር ማድረግ ትችላላችሁ። እዚህ ጋር ናፕኪኖች እና የቴብል እንትኖች አሉ፣ ክሎዞች አሉ። እዚህ ጋር ደግሞ ያው ክሪስመስ ስለሆነ ቀይ ፕሌት አስቀምጫለሁ። እዚህ ጋም የፕሌት ማስቀመጫዎች እና እነዚህ ናፕኪኖች አሉ። ቴብል ክሎዝ አለኝ። እንግዲህ ወደ ስራው አብረን እንሄድ ማለት ነው። እሺ ተመልካቾች፣ እዚህ ጋር እንደምታዩት ቴብሉን አለብሳለሁኝ። እንግዲህ ያላችሁን ነገር መጠቀም ትችላላችሁ፣ ማች አድርጋችሁ። እኔም እንደዛው ነው የማደርገው። እንግዲህ መተኮስ ካለብን ማስተካከል ካለብን የተጨማደደ እንዳይኖር አስተካክለን ማድረግ አለብን፣ ያ ውበት እንዲኖረው ማለት ነው። እንግዲህ እዚህ ጋር የረሳሁት ነገር ቸኩዬ ስለነበረ መሀል ላይ የሚነጠፈውን አላደረግኩኝም። በጣም ይቅርታ እናንተ። ግን ይህኛውን ሳታልብሱ ራሱ መሀል ላይ በሚነጠፈው በአራት ማዕዘኑ ማድረግ ትችላላችሁ። እዚህ ጋር ደግሞ ፕሌቶቹን የማስቀምጥበትን አስተካክላለሁኝ። እንግዲህ እንደ ቤተሰባችሁ ብዛት ወይ ደግሞ ማነስም በቁጥራችሁ ልክ ማድረግ ትችላላችሁ። እንግዲህ እኔ ዳርክ ብራውን የመረጥኩበት ምክንያት ምንድን ነው? ቴብሉ ነጣ ያለ ስለሆነ ወጣ እንዲል ስለፈለግኩኝ በላዩ ላይ እነዚህ ሲልቨሮቹን አደርጋለሁኝ። እነዚህ ሲልቨር ፕሌት ማስቀመጫዎችን አደርጋለሁ ከላይ። ከዛ በኋላ አንድ ጎልደን አለኝ፣ እሱን አደርጋለሁ። እዚህ ጋር እንግዲህ የሪንግ ላይቱን ስረግጠው ሳህኖቹ ወድቀው ተሰበሩብኝ። ሁለት ሳህን እና ሌላ ሳህን መጠቀም ስላለብኝ ሌላ ሳህን እጠቀማለሁ፣ ለሁለት ወንበር ማለት ነው። እንግዲህ አንዳንድ ጊዜ ስንቸኩል የሚፈጠር ነገር ነው። ከዛ በኋላ እንደምታዩት ሴንተር ፒሱን አስቀምጣለሁኝ። ከዛ በኋላ ሹካና ማንኪያ፣ ቢላ እንግዲህ እንደምንመገበው ምግብ አይነት ይወስነዋል። ተጨማሪ ማንኪያም ሊያስፈልገን ስለሚችል እሱን መጨመር ትችላላችሁ። እኔ ለጊዜው ሹካ ማንኪያና ቢላ ነው ሴት የማደርገው። እናንተ ግን ተጨማሪ ነገር ካላችሁ መጨመር ትችላላችሁ።
እንግዲህ ያው ቤታችን ማስተካከል ምን ነው ያው እንደራሳችን ነው አይደለ? እኔም እንደዛ ነው ያደረኩት ያው እንደ አይዲያ እንዲሆናችሁ ማለት ነው። ከዛ በኋላ እዚህ ጋር ቴብል መሃል ላይ የቀደም ያሳየኋችሁን ዴኮሬሽን አስቀምጣለሁ። ከዛ በኋላ የካንድል ሆልደር ያላችሁ መጠቀም ትችላላችሁ። እነሱም በመሃል በመሃል አስቀምጣለሁ። ከዛ በኋላ እንደምታዩት ምንድነው ማደርገው ናፕኪኖቹን እንዴ በቀላሉ እንግዲህ በወረቀት ላይ سنሰራ ልጆቹን ተዚላቸዋል አይደል? እንደዚህ የታዘር ሳይድ እንደዚህ የፍሊፕ ያደረኩኝ አጣጥፍና ለሪንጎቹ እንደሚመች አድርጌ ማለት ነው በልኩ አጣጥፌ ናፕኪኖቹን እንደዚህ አደርጋለሁኝ። ከዛ ሪንጉን በውስጡ አደርግና ምንድነው ማደርገው እንግዲህ በሁለት አይነት ማድረግ እንችላለን። እናንተ እንደመረጣችሁት ማረፍ ትችላላችሁ። በመሃልም እዛ ጫፍ ላይ ሪንጉን ወርታሽ ሳናወርደው ኦል ዘ ዌይ እንደዚህ ማረግ እንችላለን እናንተ እንደምትፈልጉት ማለት ነው። ካልሆነም ደግሞ ሚድል ላይ አስገብተን ማረግ እንችላለን። እንዲም ራሱ በጣም በጣም ነው የሚያምረው። እንዲም አድርገን መጠቀም እንችላለን። እንደምታዩት በጣም ያምራል በሁለቱም አይነት በነጠቀመው። እኔ ግን ያው ለዛሬ የመረጥኩት ይሄኛው ነው። እንደዚህ አድርገን መጠቀም እንችላለን። እንዲም እንደምታዩት በጣም ነው የሚያምረው። ያው እንግዲህ ፖይንቱ ለማሳመር ስለሆነ ሁለቱም በጣም ቆንጆ ነው። እንደምርጫችን ማረግ እንችላለን። እንግዲህ ይሄነዚህን ሪንጎች መግዛትም ላይኖርብን ይችላል። ቀድም እንዳሳየነው እንዳሳየኋችሁ መስራት እንችላለን። እንግዲህ ሁሉንም እንደዚህ ያደረኩኝ እያጣጠፍኩኝ ሪንግ ውስጥ ያስገባው ሴት አደርጋለሁ ማለት ነው። በጣም ቀላል ነው። ምንም ይሄን ያለ እንትን አይደለም፣ የሚከብድ ነገር አይደለም። ባለን ማች በመናደርገው ናፕኪን አድርገን ማስቀመጥ እንችላለን ማለት ነው። ተፈልጋችሁ እንዲ መስመሩን ማትፈልጉ ከሆነ ትንሽ አይረን ማድረግ ትችላላችሁ። እኔ ግን ያው ለጊዜው አስፈልጊ አይደለም ብዬ አልተጠቀምኩኝም። ብዙ አይነት የናፕኪን አሰራሮች አሉ። ይሄ ግን በጣም ቀላልና ፈጣን ማንንም ከልጆቻችን ጋርም ራሱ መስራት ምን ይችላል ነውና በቀላሉ ነው ማሳያችሁ። እሺ ተመልካቾቼ እንደምታዩት አስተካክያለሁ ናፕኪኑን። አሁን ምንድነው ማደርገው እንትና ቀረብኩኝ ብርጭቆቹን እደረድራለሁ ሻማውን አበራለሁ ማለት ነው። ይሄ ኢዚ ነው እንደምታዩት ሁሉ ነገር በጣም በቀላሉ ነው የሰራሁት። እሺ ተመልካቾቼ እንግዲህ አሁን እንደነገርኳችሁ የመጨረሻው ፓርት እየደረሰ ነው። ማስቀመጣው ግላሶቹ ናቸው። እንግዲህ እናንተ ያላችሁ መጠቀም ትችላላችሁ። ግዴታ እኔ ተጠቅምኩት መጠቀም የለባችሁ። የውሃን ብርጭቆ መጠቀም ትችላላችሁ። እኔ ያው እንግዲህ ሁለት አይነት ብርጭቆ ነው ማስቀምጠው። እንግዲህ ሁሉን ነገር ቦታ ቦታ ካደረኩኝ በኋላ መጨረሻው ፓርት ምንድነው ሻማ እነዚህ ብርጭቆች ካደረኩ በኋላ ሁለተኛው ብርጭቆ እንደምታዩት ያስቀምጥኩኝ ነው። እንግዲህ የመጨረሻው ፓርት ምንድነው ሻማ አለኩሳለሁኝ። እንግዲህ ከዚህ ቀደም የነበረው ቪዲዮ ላይ እንግዲህ ሴንተር ፒሱን ስሰራ ሻማ አይደለም ያደረኩት፣ ግን ሻማ ነው ማስቀምጠው ብያቸዋለሁ። እንግዲህ ሻማ ስናበራ በጣም መጠንቀቅ አለብን፣ ምክንያቱም ኢስ ቬሪ ዴንጀረስ ያው እንደምታውቁት።
አንድ ያርጌ በደንብ አድርጌ ካስተካከልኩ በኋላ እንግዲህ የመጨረሻው ፓርት ነው። ምንም የሚያደክም ነገር አይደለም፣ ግዜም የሚወስድ አይደለም። አስበንበት ካደረግነው በጣም ቀላል ነው። ያው ስናየውም ላይን በጣም ነው ደስ የሚለው። እሺ ተመልካቾቼ፣ የዛሬ እንግዲህ የክርስማስ ቴብል ሴቲንግ ይሄንን ይመስላል። ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉ። በሚቀጥለው ቪዲዮ እስክንገናኝ ድረስ አገራችን ኢትዮጵያ ሰላም ያድርግልን። ከወደዳችሁት ደግሞ ለሌላ ሰው ይጠቅማል ካላችሁ ሼር አድርጉት፣ ኮሜንት አድርጉ። እንግዲህ ይሄንን በቀላሉ መስራት የምንችለው ነው እና ይሄንን ይመስላል። በጣም ቀላል ነው፣ ጊዜ የሚወስድ ነገር አይደለም። እናንተም ሰርታችሁ ሞክሩት፣ በጣም ቆንጆ ነው። እንግዲህ በአሁኑ የዚህኛው ክሪስማስ እንግዲህ ሰው የሚጠራበት ጊዜ አይደለም፣ ግን ከልጆቻችን ጋር እንዲህ በቀላሉ ኢንጆይ ማድረግ እንችላለን። ከወደዳችሁት አሁንም በድጋሚ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። ሀገራችን ኢትዮጵያን ደግሞ ሰላም ያድርግልን። በሚቀጥለው ቪዲዮ እስክንገናኝ ድረስ ባይ።